አባል ይህን ቃለ መጠይቅ ለመስጠት ፈቃደኛ በመሆኖት እጅግ አመሰግናለሁ። ወደ ዋናው ጥያቄ ከመግባት በፊት በረሃ አካባቢ ያሉ አይመስልም ብዙም ምስክርና ይታየበትም ምንድን ነው ነገር በል በረሃ ነው ያለሁት። በረሃም አይደለም ያው ህዝብ መሀል ስትሆን ይክብካውም ብዙ ነው። ሰው በረሃም ይባለው ወይ የተሰደድክ ብቻ የምትኖር ከሆነ ወይ ጠላት እንደሚለው ሁልጊዜም ተደብቀ ወይ ሽሽት አይሆንክ እንደሆነ ምናልባት እንደዚህ አይነት ጉስቁልና ሊገጥም ይችላል። እንደዛም ሆኖ አሁን እኛ ያለንበት ሁኔታ ያው ከህዝብ ጋር ሆነ በህዝብ መሀል ሆነ ይነስም ይብዛም ህዝብ የሚሰጥህን እየተካፈልክ የህዝብ እንክብካቤ ባልተለየበት ሁኔታ ነው ኖሮ። ስለዚህ በተለየ መልኩ አለመጎሳቆሌ ብዙ ሊገርም አይገባም ማለት ነው። ግን እንዳልኩት ግን በህዝብ መሀል ሆነም ቢሆን ካሁን በፊት ከነበረ ኑሮ አንጻር መጎሳቆል የሚቀር አይደለም። ሰው ይነስም ይብዛም የጉስቁልና ምልክቶቹ የከፉ ባይሆንም የለም ማለት አይቻልም። ኦኬ፣ አመሰግናለሁ። ወደ ዋናው ጥያቄ ልጀምርና የትግራይ መንግስት ህዳር ወር አካባቢ ጀምሮ ጠላትን በሚያመቸው ጊዜና ቦታ ለማጥቃት የሚያስችለው የጦርነት ስልት መቀየሱ ይታወሳል። ይህ የተነደፈው ስልት በተጨባጭ የወገን ሰራዊት የበላይነት ለማረጋገጥ ጠላትን በማዳከም በተጨባጭ ያስገኘው ስኬት ምንድን ነው? በዋናነት ያው መጀመሪያ እንደ መገመት እንደሚቻለው ትግራይ ከብዙ ወገን በተደራጀ መልኩ የተቃጣባትን ወረራ ለመቀልበስ የሚያስችል አቅም የፈቀደ ዝግጅት ለማድረግ ተሞክሮ ነበረ። በዋናነት የፖሊስ ኃይላችን ልዩ ፖሊስ የሚባለው በቁጥር እጅግ በጣም አነስተኛ ነበር። ኃይል ይዘን የኤርትራን ሙሉ ሰራዊት የአብይ አህመድ የኢትዮጵያ መከላከያ ሰራዊት በመባል የሚታወቀውን ሰራዊት ሙሉ አቅም፣ የአማራ ልዩ ኃይልና ሚሊሻ ሙሉ አቅም፣ በሌሎች ከሌሎች ክልሎች ለዚህ አላማ የተሰባሰቡ የልዩ ኃይል አሃዶች በከፊል ኢንፋክት በደቡብ ትግራይ በኩል የሶማሊያ መንግስት የሞቃዲሾ ያለው የፋርማጆ መንግስት ሰልጣኞችም ጭምር ተሳትፈዋል። እዛ በተጨማሪ የዩናይትድ አረብ ኤምሬትስ የቴክኖሎጂ ጦር መሳሪያዎች ለዚህ ጦርነት ውለዋል። ስለዚህ ካረግነው ዝግጅት አንጻር የነበረው የጠላቶች ርብርብ በጣም ከፍተኛ ነበረ። ሶ እንደዛም ሆኖ ልዩ ኃይሉ ከሚሊሻ ከህዝብ ጋር በመተባበር በአስር ሺዎች የሚቆጠሩ የጠላት ወታደሮችን ለመግደል ከጥቅም ውጭ ለማድረግ የሚያስችለውን ስራ ሰርቷል። ይህን ስራ ሰርተን ብቻ የትግራይን ህልውና እናስጠብቃለን የሚል እምነት አልነበረም። እንደተባለው የጠላቶቻችን ዋና ትኩረት ህዝባችንን መጨረስ ነው የነበረው፣ ከተሞቻችን ማውደም ነው የነበረው፣ ትግራይ እንደ ትግራይ ወደ ድንጋይ ዘመን መመለስ ነው የነበረው። ሶ ተገኘ ተብሎ መግደል ስለቻልን ብቻ እየተጋፈጥን መቀጠሉ አዋጭ ሆኖ አልተገኘም። ስለዚህ የትግል ስልት ለውጥ ማድረግ ተገቢ ነው የነበረው። ሶያን ካደረግን በኋላ የተደረገው ነገር ምንድነው? ከጠላት አሰፋፈር ከጠላት አጠቃላይ ቁመና ጋር የሚመጣጠን ዝግጅት ማድረግ መቻል አለበት። በርካታ ወጣት መሰልጠን መቻል አለበት። ስልጠናውን ለማጠናቀቅ በሚወስደው ጊዜ ውስጥ ደግሞ ኃይላችን በየቦታው ያለው ኃይላችን የታጠቀ ኃይላችን ጠላትን ባመቸው ጊዜ ለመምታት የሚያስችለው ይነስም ይብዛም ከመደበኛ የውጊያ ስልት ለየት ያለ እንቅስቃሴ ማድረግ ነበረበት። እዚህ እንቅስቃሴ ጠላትን በሂደት የማዳከሙ ስራም እየቀጠልንበት በወሳኝ መልኩ ስትራቴጂክ የሆነ ጸረ ማጥቃት አድርገን ትግራይ ሙሉ በሙሉ ነጻ ለማውጣትና ጠላቶቻችን በድጋሚ ትግራይን የማይደፍርበት ሁኔታ ለመፍጠር የሚያስችል ስራ ለመስራት የሚያስችለው ዝግጅት ደግሞ ማጠናቀቅ የሚያስችል ጊዜም ይገዛልና ሰው በዚህ አጋጣሚ ዝግጅቱ ቀጥሏል። ኃይላችን በየጊዜው ቁጥሩም እየጨመረ ግን ደግሞ ጠላትን በመረጠው
ጊዜና ቦታ በተለየ ስልት ማጥቃት የሚያስችለውን ስራ እየሰራ መጥቷል። በሂደት ግን ጠላት ህግ ማስከበር ብሎ የጀመረው ግን በአስር ሺዎች ምናልባት በእኔ ግምት ከመቶ ሺህ በላይ ሰዎች የጠላት ወታደሮች የተገደሉበት ጦርነት መሪዎችን ካልያዝኩ በስተቀር ማጠናቀቅ አልችልም የሚል ውሳኔ ላይ ስለተደረሰ የእኛ እንቅስቃሴ የታየበት የሚባለው አካባቢ መሪዎች ታዩ የሚባሉበት አካባቢ የተጠናከረ የከበባ ስራ የመስራት በዋናነት እንደዚህ አይነት ከበባዎች ሲፈጸሙ እነዚህን ከበባዎች ለማምከን የሚያስችል ስራ ስንሰራ ቆይተናል። ግን እግረ መንገዱ ስልጠናዎችንም እያደረግን ኃይላችን በሂደት የሚጠናከርበትን ስራ ሲሰራ ቆይተናል። ከበባዎቹን በምንጥስበት ወቅት ከበባ ዝም ብለህ አትጥስም፣ የጠላትን ኃይል በሺዎች እያራገፍክ ነው። በተለይ የኢትዮጵያ መከላከያ ሰራዊት የሚባለው በወሳኝ መልኩ ከጥቅም ውጭ ያወጣ ነው ስለሆነ ካሉት 14 ክፍለ ጦሮች 14 እግረኛ 6 ሜካናይዝድ ክፍለ ጦሮች ሁለተኛ ሜካናይዝድ፣ አራተኛ ሜካናይዝድ፣ አምስተኛ ሜካናይዝድ፣ ስድስተኛ፣ ሰባተኛ፣ ስምንተኛ የሚባሉ ሜካናይዝድ 6 ክፍለ ጦሮች ሙሉ አቅማቸው ማለት ይቻላል በተወሰነ ደረጃ ካልሆነ በስተቀር ከተወሰነ ሃርድዌሮቻቸው በስተቀር ሙሉ አቅም ማዳከም ከጥቅም ውጭ ማድረግ ይቻልንበት ሁኔታ ፈጥሯል። ሻዕቢያ 32 ክፍለ ጦሮች በቀጥታ ያሳተፋቸው ናቸው ጦርነት ውስጥ። ከነዚህ ክፍለ ጦሮች ውስጥ ብዙዎቹ ሊባል በሚችል ደረጃ ከጥቅም ውጭ ማውጣት ይቻልንበት ሁኔታ ተፈጥሯል። እንደዛም ሆኖ አብይ አህመድ ለወጣቶች ህይወት ፍጹም ደንታ ስለሌለው ከተለያዩ አካባቢዎች በተለይ ከአማራ ክልልና ከደቡብ ኢትዮጵያ በብዛት ህጻናት ልጆችን እየመለመለ ያው በወሳኝ መልኩ የደመሰስናቸውን ክፍለ ጦሮች አሁን የደረስንበት ደረጃ ጠላት ማዳከም ብቻ አይደለም፣ ከበባ የሚባሉት ነገሮች ጠላት ማድረግ የማይችልበት ደረጃ ላይ። በነገራችን ላይ የኢትዮጵያ መከላከያ ሰራዊት የሚባለው ያው እስከለተኑ 32 ክፍለ ጦር የሚባለው ዝም ብለህ ቁጥር ስለሆነ 32 ክፍለ ጦር አስቀምጣለሁ። ሶስቱ 32 ክፍለ ጦር ውስጥ የነበረውን ኃይል በወሳኝ መልኩ ገለኸውም አቁስለኸውም በትንኸውም ማርከኸውም ቢሆን ያው እየተገፈፈ የሚመጣ ወጣት እስካለ ድረስ 32 ክፍለ ጦር የሚባል የሆነ ጎስት ጦር መኖሩ አይቀር ነው። ሶስቱን የመምታቱ ስራ የሚቀጥል ነው የሚሆነው። ምክንያቱም ሻዕቢያ በዋናነት በኢትዮጵያውያን ስጋና ደም ላይ ተመስርቶ ነው አጀንዳውን ማስፈጸም የሚፈልገው። ግን ሻዕቢያም አልቀረለትም፣ ያው እጠቅማለሁ ይላል። አሁን ሻዕቢያ ማሳደድ ሳይሆን መሳደድ የጀመረበት ሁኔታ ነው የተፈጠረው። ጥሩ ተወርዋሪ የሚላቸው ልዩ የሚላቸው ክፍለ ጦሮቹን በሚገባ እየመተናቸው መጥተናል። አሁን ሻዕቢያም ቢሆን ያው ካፈርኩ አይመልሰኝ ሆኖ የህልውና ጉዳይ ሆኖበት አሁን በዚህ ደረጃ ጭራውን ሸጉም የሚያመልጥበት ቀዳዳ እየፈለገ እንደሆነ ይገባናል። ለእኛ የሻዕቢያ መውጣት ያለ መውጣት፣ የአብይ ሰራዊት የመውጣት ያለ መውጣት ጉዳይ ሳይሆን የትግራይን ህልውና የትግራይን ህዝብ ህልውና በተሟላ መልኩ ለማረጋገጥ የሚያስችል ስራዎች መስራት ስላለብን አሁንም ቢሆን ሰራዊታችን የማጠናከር እንቅስቃሴዎቻችን የሚቀጥሉ ይሆናሉ። በእነሱ መዳከም ላይ የሚመሰረት አይደለም ካሁን በኋላ የሚኖረን እንቅስቃሴ። በዋናነት ዘላቂ የሆነ ሰላም ለማረጋገጥ ህዝባችን ካስገድደው መድፈር ከጅምላ ጭፍጨፋ የሚድንበትን ሁኔታ በዘላቂነት መፍጠር ስላለብን ያንን ማረጋገጥ የሚያስችል ስራ በስርዓት እንቀጥልበታለን። እንዳልኩት ያደረግነው የመጣነው ዝግጅት አሁንም በተግባር ለውጥ ያየንበት ጠላትን ማዳከም ብቻ ሳይሆን በራሳችን ጊዜና ወቅት ኢኒሼቲቭ የምንወስድበት እዛ ላይ ተመስርተን ጠላትን በፈለግነው ቦታ ክልል፣ ኢንተርናሽናል ድንበር ወዝቶ ወስተ የሚባል ነገር ሳይገድበን የትም ሄደን ማጥቃት የሚያስችለን አቅም መፍጠር ላይ ሰፊ ውጤት ማስመዝገብ ችለናል። በዛ ላይ ተመስርተን ያደረግናቸው እንቅስቃሴዎች አሉ፣ እስካሁን መልካም ውጤት የተገኘባቸው፣ እነሱን አጠናክረን የምንቀጥል ይሆናል። ሶ ካሁን በኋላ ጠላቶቻችን አሉበት የሚባል ቦታ ሁሉ ማጥቃቱን የምንቀጥል ይሆናል። ዝግጅቶቻችን በተሟላ መልኩ ስናጠናቀቅ ደግሞ ትግራይ ሙሉ በሙሉ ነጻ ማውጣት ብቻ ሳይሆን ጠላቶቻችን ድጋሚ ይህንን ህዝብ ማሰቃየት የማይችሉበትን ሁኔታ በዘላቂነት ለመፍጠር የሚያስችል አስተማሪ ስራ እንሰራለን። ወጣታችን በአስር ሺዎች አሁንም ወደ ስልጠና ቦታዎች እየገባ ነው። ህዝባችን ንብረቱን ልጆቹን ሳይሰስት
ለዚህ ጦርነት እየዋለ ነው። ቤት ውስጥ በጠላት ከመታረድ ተዋግቶ በክብር መሞትን የሚመርጥ ህዝብ ነው ያለን። ስለዚህ ይሄ ተጠናክሮ የሚቀጥል ነው የሚሆነው። የምናደርጋቸው ዝግጅቶች የህዝባችንን ፍላጎት በሚያሳካ የህዝባችንን ዘላቂ ሰላም በሚያረጋግጥ መልኩ እንደሚሳኩ ምንም የሚያጠራጥር ነገር የለውም። ይሄ ነው ማለት እንችላለን። እኔ እንግዲህ ትግራይ ሰራዊት ያደረጋቸው ሁሉ ውጊያዎች ላይ አልነበርኩ። በዋናነት እኔ የተሳተፍኩባቸው እኔ ቢያንስ በአካል የነበርኩባቸው ውጊያዎችን ለመጥቀስ ያክል ቢያንስ ሁለቱን መጥቀስ ፈልጋለሁ። ሁለት ማለት የፈለኩበት ምክንያት ያው አንደኛው ዝግጅት ተደርጎ በአዲስ መልክ ሰራዊቱን የማጠናከር በክፍለ ጦሮች የማደራጀት ስራ ተሰርቶ እኔ የነበርኩበት ግንባር ለየት ያለ እንቅስቃሴ ማድረግ የጀመረበት ወቅት ማለት ነው። ከዛ ፊት በተለይ በማዕከላዊ ዞን ዳጋ አርባ አካባቢ እዛ አካባቢ ያሉ አካባቢዎች ላይ የጠላትን መምታት ሲሪየስ ነው። ተንቤን አካባቢ በርካታ ስራዎች ሲሰሩ ቆይተዋል። ሌሎች ግንባሮችም እንደዚሁ በአዲያቦ አካባቢ፣ ዳባጉን አካባቢ፣ ዛና አካባቢ በርካታ ስራዎች ሲሰሩ ቆይተዋል። እኔ አሁን እንዳልኩት በነበርኩበት ግንባር የካቲት የመጀመሪያ ወር አካባቢ ጥር አካባቢ በርካታ ስራዎች ተሰርተዋል። ግን እነዚህ ስራዎች በመጠናቸው አነስተኛ ሊባሉ የሚችሉ ናቸው። አንድ ብርጌድ መደምሰስ፣ ሁለት ብርጌድ መበታተን፣ እነዚህ አይነት ነገሮች ናቸው የነበሩት። ኋላ ግን የአብይ በርካታ ክፍለ ጦሮችና የሻዕቢያ በርካታ ክፍለ ጦሮች ከበባ ማድረግ የጀመሩበት ወቅት ስለነበረ ያን ከበባ ለመስበር የተደረገ እንቅስቃሴ በተለይ በአድዋ አካባቢ ማዕከል ሰግሌ የሚባል አካባቢ የተደረገ ውጊያ ለሁለት ቀን የተደረገ ውጊያ ለራሳቸው ለሻዕቢያ ወታደሮችም በጣም አስደንጋጭ የሆነ ነገር የፈጠረ ውጊያ ነበረ። እኔ አሁን ሳስበው አንዳንዴ የሚሉትን ሳያምኑበት አይቀሩም። ይሄ ጨርሰናቸዋል በትነናቸዋል የሚለውን ነገር አብይ እንደማያምንበት አውቃለሁ። ሰው ለማሳመን ነው የሚንቀሳቀሱ። ብዙ ሻዕቢያዎቹ በተወሰነ ደረጃ አምነውበት የነበረ ነው የሚመስለው። እና ጦርነቱ ሲጀምር ያን ያክል ኢንተንሲቲ አልነበረውም። ከዛ የተጋጋለ ሲመጣ ክፍለ ጦር ሲጨምሩ የተጋጋለ ሲመጣ ከዚህ አቅጣጫ ከባድ መሳሪያ ሲጨምሩ ሶስት ያጋና ኮምፕሊትሊ ራውትድ ነው የሆኑት። ሶ ሌላ ተጨማሪ ኃይል አምጥተው እና እዛ ውስጥ ዝም ብሎ የምናስከብረው መሬት የለም። እዛ ውስጥ መሬት የትም አይወስዱብንም። ሶ እዛ ውስጥ አንዱ የጦር አዛዥ ሲናገር የሰማሁትን ነው። አንድ ባታሊዮን አዛዥ ይህን ኮረብታ ይዣለሁ ይለዋል። ኮረብታ ይዣለሁ ይለዋል። በል ኮረብታ የትም ጠቅልሎ አይወስዱትም። ጠላትን መግደል ጠላትን ማዳከም ነው ስራ፣ እሱ ላይ ትኩረት አድርግ ብለዋል። ያ ዋናው ትኩረትም እሱ ነው የነበረው። ሶ በሺዎች የሚቆጠሩ ሰዎች በደንብ እኔ ሰዎች ሲሞቱ ጠላትም ቢሆን የሚያረካኝ አይመስለኝም ነበር። በእንደዚህ አይነት ሁኔታ ህጻናትን በመግደል ትምህርት ቤት በማፍረስ እናቶችን ቀሳውስትን በማረድ በመድፈር ላይ የተሰማራን ቀጣፊ በዛ ደረጃ መግደል መቻል ሳይኔ በበኩሌ ደስተኛ ነበርኩ። ምናልባት በእኔ ህይወት ልምድ ጦርነት በቅርበት በሚለው ደረጃ ይቻላል፣ በዛ ደረጃ ተሳትፌ አላቅም። ግን ቢያንስ አካባቢ ጦርነት ሲደረግ አውቃለሁ። ግን በዛ ደረጃ ጠላት በዛ ደረጃ ሲዋረድ ማየት አስደሳች ነበር። ሶ ከዛ አካባቢ ለቀን ሌላ ቦታ ያው ጠላት ጦርነቱን ሌላ ቦታ መውሰድ አለብን እንጂ ጠላት ኃይል በጨመረ ቁጥር እስከ መጨረሻው ልጋፈጥ የምትችልበት ምክንያት የለም እና በደንብ ተቀጥቅጦ ከወጣም በኋላም ሶስት ቀን አሉ በሚል ሲዋጋ ነው። ሶ እንደዚህ አይነት ነገር አይ እን ሶስት ቀን በኋላ ሌላ ቦታ መርጠን ነው ወጋ ነው በሚገባ ተቀጠቀጠ። ሌላ ሁለተኛ ይሁት እዚህ እከባለሁ ብሎ ሁሉም ኃይል ነው ያሰባሰበው። ሻዕቢያ ሁሉንም ኃይል የቀረ የሚበተን የሚፈርሳለ የአብይ አህመድ ኃይል የአብይ አህመድ በግድ ገፎ ያመጣው ኃይል ነው። እና እዚህ ኢትዮጵያ እንዳልኩ ትግራይ ውስጥ በነገራችን ላይ ሁሉም የእዝ አዛዦች አራት እዝ ነው አምስት እዝ ነው ያለው ሁሉም ትግራይ ውስጥ ተዋግተዋል። ምክንያቱም ሁሉም እዝ ነው ያለው እና ሁሉም እና መጨረሻ አልተዋጋም የተባለ አንድ የእዝ አዛዥ እድሉ እንዲሞክር ተልኮ ነው። በደቡብ ትግራይ በተለይ ኮረም አውሻራ አካባቢ አይማዶ አካባቢ ውጊያ ነበረ፣ ነቅሰጋ አካባቢ ውጊያ ነበረ። እዛ በደንብ ጠላት ተቀጥቅጧል።
ሶ በደንብ ከመታነ በኋላ ጣላተን ወደ ሌላ ወታ መውሰድ አስፈልጋ ይሆኑ ስላመኑ በተወታደራዊ መሪዎቻችን እንቅስቃሴውን ወደ ባማራ ክልል ዋግ አካባቢ ወደዛ ነው የወሰድነው። ህዝቡም የራሳችን ህዝብ ነው የዋግ ህዝብ። ስለዚህ ጣላት እንደፈለገ የሚጨፍርበት አካባቢ ሆነ የለበትም። እዛ አካባቢ ላይ የተመረጠበት ዋናው ምክንያት ሶስቱም ከዩናይትድ አረብ ኤምሬትስ ድሮን በስተቀር ትግራይ ላይ ግፍ የፈጸሙት ሶስቱም ጣላቶች አንድ ላይ ተሰባሰቡበት አካባቢ ስለነበረ ነው። የአማራ ፋኖ ነኝ ልዩ ኃይል ነኝ የሚል በሽለላ በቀረርቶ ቁም ነገር ሰራለሁ የሚል ኃይል አለ። የብልጽግና ጀነራል ገሌ ጀነራል ገሌ የሚባሉ የሚመሩት የተሰበሰበ በ10 ሺዎች የሚቆጠር ኃይል አለ። ሻዕቢያ አሉኝ የሚላቸው ክፍለ ጦሮች አሉ። ሶ ሶጻታ አካባቢ የአማራ ኃይል ብዙ ጊዜ የሚወስድ አልነበረም። በደንብ ተቀጥቅጦ በርካታ መሳሪያም አግኝተንበት ያው ትጥቅም ወስደን ከዛ የሚቀጥለው ዙር ይሄ ነገር በብልጽግና ኃይልም በአማራ ኃይልም መተማመን አይቻልም እያሉ ይፎክራሉ። የኤርትራ ሰራዊት አዛዥ ፕሮግራሙን የሚመራው አንድ ኢዮብ የሚባል ጀነራል አለ እና ሁሉ ነው የሚሰድቡ። እነዚህ ሰዎች አምነህ ምንም ነገር ማድረግ አይቻልም ነው የሚለው ሰው በራሱ ኃይል አሉኝ በሚላቸው ኃይሎች እንደገና ወርቀዲ ነው የሚባል አለ የኤርትራ ማን ነው የዋግ አንድ ክፍል እዛ አካባቢ ትልቅ ከዋርግ ያለው በአከ በጅ ነው የሚይዛቸው ነው የሚለው ሁሉንም ያው ሁላችንንም ስሚራ በጅ ይዛቸዋል ነው የሚለው። በጅ ለመያዝ ያው ጦርነት ውስጥ አለን ሰው የሚዋጋው ሰራዊት በደንብ እየጠረገ ሻዕቢያ አንድ አጋጣሚ ነግርዛ ይፎክራሉ። በቃ በደንብ እየቀጠቀጠናቸው ነው ያሉ ሪፖርት ሲያደርጉ ይሄ ውሸት ሪፖርት ድሮ የመንግስት መስሪያ ቤቶች ውስጥ የተለመደ የውሸት ሪፖርት አለ። እዚህ የኤርትራ ወታደሮችም ላይ በስፋት ነው ያለው የገደለ እንደገለጹት ብዙም የውጭ ወታደራዊ ተንታኞች የኤርትራ ሰራዊት ከትግራይ ለቆ ከወጣ የብልጽግና ሰራዊት የትግራይ ሰራዊት የመቋቋም አቅም የለውም እንደሌለ ያስቀምጣሉ። ዘት ይጋሩታል ማለት ነው። ምንም ተጠራጥሬ አላውቅም። እነሱም ያውቃሉ። ምንም አሁን የብልጽግና ሰራዊት እንደ ፍረስ ብለሽ የሚባል መኖሩ ራሱ አጠራጣሪ ነው። ማለት እነዛ ክፍለ ጦሮች እንዳልኩ 14ቱም ክፍለ ጦሮች አሉ እዚህ እግረኛ ክፍለ ጦሮች፣ 6ቱም ሜካናይዝ ክፍለ ጦሮች አሉ እዚህ። ሰው ከነዚህ ውስጥ 6ኛ ሜካናይዝድ የሚባል በአፋር አካባቢ የነበረ፣ 2ኛ ሜካናይዝድ ሰማያዊ አካባቢ የነበረ፣ አዲስ አበባ ዙሪያ የነበረ፣ ሁሉም ግን እዚህ አሉ። አሁን 4ኛ፣ 5ኛ፣ 7ኛ፣ 8ኛ እነዚህ አብዛኛውን ታንካቸውን ለምሳሌ አንድ ሰው ነግር አንድ ሰው አንድ ልጅ ጸረ ታንክ የሚሰራ ልጅ ምናልባት ጠይቀው ይሆናል አግኝተው ይሆናል 23 ታንኮች አቃጥሏል አንድ ሰው ማለት ነው። ሶ የአብይ መካናይዝድ አቅም አሁን መግዛት ይፈልግ ይሆናል። ውጭ ምንዛሪ ካለው ሁሉ ከመግዛት ወደ ኋላ አይልም። ለኔ የመካናይዝድ ኃይል የሚባለው መድፎች በየቦታው ሰው ይበረግግ ይሆናል በሚል ሲቪሊያንስ ላይ የሚዘንብ ጥይት የሚተኩሱ መድፎች አሉት። ጉዳት አያደርሱም ማለት አይደለም፣ ጉዳት እያደረሱ ነው። ሰራዊትም ላይ ጉዳት ሊያደርሱ ይችላሉ። ግን አሁን ስታየው በሜካናይዝድ ኃይል ባለፈው ራያ አካባቢ አንድም ውጊያ አልተደረገም። ራያ የኛ ስልጠናም ታስተባበር አንዲት ኃይል ስልህ 80 ሰው ምናምን አካባቢ ማለት ነው። እዛ አካባቢ ስትንቀሳቀስ የአማራ ልዩ ኃይል የሚባል ይጠብቀው ከነበረው ቦታ ነቅሎ ወደ ወልዲያው ወደ ምናምን ሽሽት ጀመረው። ሶነ ባጫ ወጥተው ማባጨ የተጀመሩት አይ አይዟችሁ መድፍ ልከን አረጋግተናል ነው የሚሉት። ውጊ አልነበረም እዛ ውስጥ ውጊ አልነበረም። ግን 3 ቀን በአውሮፕላን በሄሊኮፕተር ተራራ ስትቀጠቅጥ የሲቪሊያን መንደር ስታስደነብረው ነው ትላለ። ስለዚህ እኔ ማድረግ አቅም የላቸውም አይደለም ማለት እየተኮሱ ይውላሉ። ገጥሞ የማሸነፍ ነገር ግን የላቸው ከሻዕቢያ ኢንቮልቭመንት ውጪ ካለ ራሱ የብልጽግና ሰራዊት የሚባል ካለ ሰከንድ አይቆይም ነው ዳታ ተማቻ ከነሽሩ። ጥያቄው ግን ሻዕቢያም ቢሆን አያድነውም ነው። የሻዕቢያም ሰራዊት የሚባለው እኮ እዚህ ግባ የሚባል የመዋጋት ብቃት ስላለው አይደለም። አብዛኛው እኛ የገጠሙን ጠላቶች የገመትንበት አይን የመጡበት ኢንተንሲቲ እውነት ለመናገር እኔ ሻዕቢያ በሙሉ አቅም ይመጣል የሚል ግምት ነበረኝ። በሙሉ አቅም ግን ኤርትራን ባዶ አድርጎ ይመጣል የሚል ግን ግምት አልነበረኝም። ኢትዮጵያ በሙሉ 14 ሁሉም ክፍለ ጦሮች ከሁሉም ኢትዮጵያ አምጥቶ 20 ምናምን ክፍለ ጦሮች ናቸው ያሉት ጠቅላላ በሙሉ እዚህ ያሰማራቸዋል የሚል እኔም ግምት አልነበረኝም። ኦኬ
ይሁን። ከዛ በተረፈ ከራሳችን የዝግጅት ማነስ፣ ከራሳችን ችግር ውስጥ ወስተ የታዩ ድክመቶች አሉ። በዛ ምክንያት የተፈጠረ ነገር አለ። እሱን በደንብ የምናወራርደው ነው የሚሆነው። በራሳችን ግምገማ ያየናቸው ነገሮች አሉ። ከዚህ ውጭ ሻቢያ እንዳልኩ የኢትዮጵያን ስጋ እና ደም ተጠቅሞ ንብረት ሲዘርፍ ቆይቷል። ጀነራሎች እየገለፈጡ እሱ አጠገብ ድሮ አከብራቸው የነበሩ ጀነራሎች ተራ ተላላኪዎች ሆነው ይወጡ የሚያላግጡትም ብቻ አይደለም፣ እስካሁን ወጥተው ያልተናገሩ ጀነራሎች አሉ። አንድ ግንባር ላይ ወጋ ረመዳን የሚባል አንድ ሰው ጌታቸው ጉዲናን ሲያዘው ትሰማለህ። ረመዳን 100 ዓመት ይሁን አላቅም፣ ትልቅ ሰውዬ ነው፣ ምንም የሚያውቀው ነገር የለውም። አዎ ይሄን አርግ ሲለው ጌታቸው ጉዲና የማይችል እንደሆነ ያውቃል፣ ግን የሚያቀርበው ምክንያት ለራስ ያስቀኛል። ማለት እሱ የማያምንበትን ምክንያት ነው የሚያቀርበው። እነ በላይ ስዩም በማይመለከታቸው ጉዳይ ሊያዙ ሲሞክሩ ርዕስ ምራህ የሚባል ጀነራል ነበረ። በአማርኛ ጥጃ ራስ ማለት ነው። አንስቼው አውቃለሁ። አቁም ሲለው ማለት ትሰማለህ፣ ታፍራለህ። አቁም በማዕረግ ከሆነ ያኛው ብርጌደር ጀነራል ነው፣ ይሄኛው ሜጀር ጀነራል ነው። ሌተና ጀነራል የሚባልን ሰው የእኛን ሰው ብርጋዴር ጀነራል ኮሎኔል የኤርትራ ሲያዘው ታያለህ፣ ግን ስጋውን የሚያቀርበው የኛ የኢትዮጵያ ጀነራል ነው። እና እንደዚህ አይነት አዋራጅ ጦርነት ምን የነበረው በነገራችን ላይ ትግራይ ላይ የተደረሰው መከራ እጅግ በጣም የሚገርም መከራ ነው። እሱን ሂሳብ ጥፋት ከፈጸሙት ወገኖች እናወራርዳለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። ኢትዮጵያዊ ነኝ የሚል ማንኛውም ሰው ግን ያዋረደው ጦርነት መደረጉን ግን ለማወቅ ፍላጎቱ ያለው አይመስልም። ያዋረደው የኢትዮጵያ አራት ኮከብ ያደረጉ ሰዎች በተራ የሻእቢያ ሻለቆች ወታደሩን የሚያቀርቡት የሚያስፈጁት ራሳቸው ናቸው። ይህንንም እያስፈጀ ጭምር ግን ዋናውን ውጤት አስመዝግብ ያለሁ ብሎ መፈክር የሚፈልገው ሻእቢያ ነው። ሰው ትምህርት ቤት ሲያዘርፉ የራሳቸው ቢነስም ይብዛም የራሱን እህቶች አስደፍሮ ከጠላት ጋር የሚሳለቅ በራሱ በጀት የራሱን ትምህርት ቤት የሚያዘርፍ ሰራዊት ማጥፋት ቅዱስ ተግባር ነው የሚል እምነት አለኝ። ይሄ ሰራዊት እስከ መጨረሻው መጥፋት መቻል አለበት። ምንም ያ ማለት እያንዳንዱን ወታደር መግደል አለበት ማለት አይደለም። ምስኪን ነው። እኔ ያየኋቸው ሴቶች አልተነገራቸውም፣ ምን ውጊያ ላይ እንደሚሄዱ ሳይነገራቸው ሴቶች የ18 ዓመት የ17 ዓመት ሴቶች ሙሉ ሎድ የተኮሱት ጥይት የለም። ሁለት ቀን ውጊያ የተኮሱት ጥይት የለም። አስከናያችሁን ታገኛለህ። እንደዚህ አይነትን ግፍ የፈጸመ ተራድሮዬ ቤተ መንግስቱ አስቀምጦ ትግራይ ላይ የህግ የማስከበር ዘመቻ ተደረገ ብሎ የሚኳልል ምሁር ያለበት ሀገር ማፈር ያለበት እኔ ህዝብ ማፈር አለበት አለ። ማፈር ካለበት ግን ማፈር አለበት። ልጆቼ የት ገቡ ብሎ መጠየቅ መቻል አለበት። ህግ ላስከበር እኔ ሞባይል ተነጠቅኩ ሳንቲምን ወሰዱብኝ የምትል ምርኮኛ መማር እንኳን ማታቅ ምን ኦሪንቴሽን ይዛ እንደመጣች ማታቅ ነፍሰ ጡር ሴት አይመርጡም። ይህ የጤና ሙከራ እንኳ የለም፣ የጤና ምርመራ የለም። ሰው በዚህ ደረጃ ኢትዮጵያውያንን ለሞት ብቻ አይደለም እንደ ሀገር ያሸነፏቸውን ጀነራሎች ከሀያ ዓመት በፊት ያሸነፏቸውን ጀነራሎች ያሸነፏቸውን ሻለቆች ትዕዛዝ የሚቀበሉ ጀነራሎች ያየንበት ጉድ ነው። ይሄ ሰራዊት መፍረስ ሲያንሰው ነው እንዳልኩ ነው። ቁጥር ከየቦታው ገፎ ሟልቶ ለማሟላት ችሎ ይሆናል። በእኔ እምነት የኢትዮጵያ መከላከያ ሰራዊት የሚባለው በመጀመሪያው ወር ውጊያ ከ80% በላይ ከጥቅም ውጭ ወጥቷል። ስለዚህ ወሬ አለ። በነገራችን ላይ ሰሜን እዝ የሚባል ነገር አለ። ሰሜን እዝ አጥቅተዋል የሚል ተረት ተደጋጋሚ ስለተፈጠረ እውነት የሚመስለው ሰው አለ። ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባባቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይህን ትእዛዝ የማይቀበሉ ኢንክሉዲንግ ኋላ ይከዱ አሉ። ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሀሳባቸውን የቀየሩ ኢንክሉዲንግ እነሱ ተስማምቶ ነበር እኛ ጋር ይህንን አንቀበልም ብለው እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ
ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው ግጭት ነው። ስጥቃት ሲደር በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። እን ትክክለኛ እርምጃ ወስደናል። አሁን የወጡ አሁን ጀግኖች የሚሏቸው ጀነራሎች አሉ። ማርከናቸው የነበሩ እኛ ማረክና አላልንም። ለምሳሌ አሁን ወንድሜ ነህ የሚባል ልጅ አለ ጀነራል፣ በቃ አምንበታለሁ የሰራችሁትን ስራ ይል ነበር። ወንድማገኝ የሚባልም አለ። ወንድማ ነው አዳም ነህ መሰለኝ። ወንድማገኝ ኑሩ ቢያንስ እግዚአብሔር ስጦሱ ብዙም የሚያምንበትም አልነበረም ኑሩ። እነዚህ ሰዎች አሁን ወጥተው ጀግኖች ነን እና የሚሉት በቃ ማረፊያ ቤት እንዲቆዩ ሆቴል ነው ያቆየናቸው። ሆቴል አቆየናቸው። ተዋጊ የሚባለው ምንም ነገር አልተነካም። መንደራቸው ማንም የነካቸው ሰው የለም። መኖሪያቸው ማንም የነካቸው ሰው የለም። ለደህንነታቸው ሲባል አንድ አካባቢ መሆን አለብን የሚል ጥያቄ ሲበዛ 15000 የሚሆን ሰው አንድ አካባቢ አድርገን ነበር፣ ኢንክሉዲንግ መኮንኖች። እንደሚባለው ጅራ መጨረሻ ላይ ከባድ ውጊያ የተደረገ የሚባለው አብይ ያሸነፍኩ ብሎ ዲክሌር አደረገበት ውጊያ ሲደረግ እነሱ መጨረስ የሚያቀተው ሰው አልነበረም። ነግርህ አዳምነህ፣ ወንድማገኝ፣ ኑሩ ጀነራሎች ናቸው። እዛው ስኛ ዱቄት ተሰጥቷቸው እንዳይርባቸው ነው ሰራዊት ስንቅ ቦጎ ያልያዘ ሰራዊት ለነሱ ዱቄት ሰጥቶ ነው። እነዚህን መጨረስ የሚያቀት ነገር ሆኖ አይደለም። 1300 መኮንኖች ነበሩ። እየሄዱ ግን አሁን የበቀል እርምጃ የሚወስዱት ትግራይ እናቶች የሚደፍሩት የትግራይ ወጣቶች የሚያርዱት እነዚህ ሰዎች ናቸው። አዳምነህ ጀግና ሆኖ የሚቀርብበት እኔ ያለውን ነግርሃለሁ። የወሰዳችሁት እርምጃ ትክክል ነው። ኋላ ቴሌቪዥን ማየት ጀምሮ አብይ መፎከር ሲያበዛ እንዴ ይሄ ነገር ተስፋ አለው እንዴ ብሎ ሀሳባቸው መቀየር ጀመሩ። መጨረሻ ላይ ግርማ ምናምን የሚባሉት መጨረሻ ሀሳባቸውን የቀየሩት ግርማ ናስር አሁን እዚህ ያቀራራል እዚህ ሰፈር እሱም ድርሻውን ያገኛል። የቀሩት አንድ ሁለት መድፎች የትም እንደማያድኑት ባሳምር እነግርሃለሁ። ኤርትራ መጨረሻ ላይ ሁኔታው ሲል አይ ወደ ኤርትራ ሄደው ከኤርትራ ጦር ጋር ተቀላቅለው ኋላ ተመልሰው መጡ። አሁን እዛ በእኛ እምነት ይሄ ጸረ ህዝብ ሰራዊት የራሱን ወገኖች እያስደፈረ የራሱን ትምህርት ቤት እንዲቃጠል እያደረገ ከጠላት የጠላት ለዛም በራስ በኢትዮጵያ በጀት ነው ይሄን የሚያደርግ ሰራዊት እስካሁን መቆየት ራሱ ያሳዝናል የሚል እምነት አለ። ያ ማለት እንዳልኩት እያንዳንዱ ዜጋ እያንዳንዱ ወታደር መገደል አለበት ማለት አይደለም። ማዳን በቻልነው ልክ እያዳነው ነው። ማርከን ነው የምንለቀው። የትም መቀለበም አንችልም። ህዝባችን በበቂ ሁኔታ ተጎድቷል ኢኮኖሚካሊ አሁን። ስለዚህ ስንማርክ እንለቀዋለን። እሱ ጋር አይደለም ጠባችን። የዚህ ስርዓት አገር በማዋረድ ይሄንን ወጣት አስፈጅተው ከሚያዟቸው ኮሎኔሎች የኤርትራ ኮሎኔሎች ጋር ቺርስ የሚባባሉ ጀነራሎች ግን ያው መቀመጥ መውረድ መቻል አለባቸው። እሱ ያው የጊዜ ጉዳይ ነው የሚሆነው። ብዙ እንትን የሚል ጉዳይ መስለኝ እንደገለጹት መሬት ላይ ያለው ሀቅ ገልጸውታል። ቢሆን ሳለ ግን አብይ ሆነ የእሱ ሚኒስትር ባለስልጣኖች የተመታታ መግለጫዎች ሲሰጡ ይደመጣል። በዚህ ሳምንት እንኳ ጀነራል ባጫ እንዳለ የህወሓት ሰራዊት ደምስፋሪ ለመግለጫ ሰጠ። በነገታው ሄሊኮፕተር የውጊያ ሄሊኮፕተር ሳይቀር ተመቶ መዓት ሰራዊትም ተደምስቷል። እንደዚህ አይነት የለየለት የሀሰት ፕሮፓጋንዳ በመጠቀም ህዝቡን ለማደናገር የሚያደርጉት ጥረት ምንድን ነው አላማ? አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው ፈረንጆች ሞደስ ኦፕራንዳ የሚሉት አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት ሰብስታንስ የለው። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንተው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀየሩ ለአብይ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት ፒኤችዲ እንደደረስክ መድስኮር የሚያስችል ድፍረት ካለ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና ሞደስ ኦፕራንዳዊ ነው፣ የማስተዳደር ዘይቤ ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ አላማችን ይሄን አልነበረም ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል።
ትግራይ ወራሪ መፈንጫ ሆነ ይችላል። አሁን እዚ ውስጥ የኦነት የምናምን የሐቅ አድራሻው ይጣፋል። ግራ ነው የሚገባ እንደማልቀስም ይቃጣዋል። እንደዚህ አይነት ችግር እንደዚህ አይነት ነገር ይፈጥራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የታባቱ ምንም አቅም የላቸውም አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤ ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ ሌላው ይቀርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። ሶስቱ እሱ አይደለም አብይ ርዕስ። እዚህ ጦርነት ውስጥ በሳምንት ጨርሳለሁ፣ በሰባ ሁለት ሰዓት ይዛለሁ፣ ይሄ ሁሉ እየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለህ ተብሎ ሚሳይሎች እየተኮሰ መንደሮች እያፈረሰ መጣ። ቅድም እንዳልኩ ነው፣ ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። የትኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል፣ 22ኛ ክፍለ ጦር በከፊል። እንደዛ ካልሆነ በስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። ሰው የመጀመሪያው አንድ ወር ከስድስት ቀን የሚባለው ከዛ ያካሄድ ለውጥ ያደረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። ሶርስ ብርሃኑ ጁላ፣ እኔም ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ ሚስፕሌስድ ክብር ነው። በጣም የሚያሳስበኝ የሚያስደነግጠኝ ስንት ሰው ሸውዶ ኖረዋል፣ ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይልስ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት እለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያን ህዝብ ወጥቶ እንደዚህ ነው ይላል ባጫ። በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው፣ አጫዋች ነው። ወጥቶ ምን አለ? አብዛኛው መንጫጫት ጀምሮ ነበር። የአማራ ኤሊት አስወረራችሁን ወያኔ ገባ ምናምን ብሎ ሰብስብ ነበር። ያውን ኤና አሳምረው ያውቃል፣ ውጊያ እንዳልተደረገ ያውቃል። እሱም ትንሽ ጥንቃቄ ለማድረግ ሞክሮ ነበረ። ያደረገው ምንድን ነው? በቴክኖሎጂ ተጠቅመን በርቀት በመድፍ ምናምን ይላል። ዝርዝር ከጠየቀው ስንት ሰው ገደልክ ብትለው መልስ ለማይመለስ ነው። አንደኛ ስምንት ግንባር የምትለዋ ጨዋታ የመጣችው አብይ ድንገት ስለመጣለት ነው። በስምንት ግንባር እንጂ ማለት ከዛ በላይ ግንባር እንደሚኖረን አምናለሁ አለም። ግን በዛን ሰዓት ውጊያ ይደረግ የነበረው አምስት ወይ አራት ግንባር አካባቢ ነው የነበረው። ሶ ስምንት ግንባር አለ። ስለዚህ ንጉሱ የተናገሩት ነገር መቀየር የለበትም። ስምንት አለ። ከዛ ውስጥ ማሰልጠኛዎቻቸውን አፍርሰን ይላል። ማሰልጠኛ ካለ ኦብቪየስሊ 30 ሰዎች ሊሆኑ አይችሉም። ቢያንስ አሰልጣኝ መጋቢ የሚባል አለ። ወታደር ቤት ከሆነ ያቀል ሚንስ ቤት አለ። ስምንት አሰልጠኛ ማዕከል ስለ የሚመግቡ ሴቶች ይኖራሉ፣ እንጨት የሚፈልጡ ወንዶች ይኖራሉ። በዛ ብለህ ማሰልጠኛ ማዕከሉ ቢያንስ በተወሰኑ መቶዎች ያስፈልጉታል። ከኢኮኖሚ አንጻርም ስምንት ቦታ ላይ ከምትበትነው ማሰልጠኛ ሶስት ቦታ ላይ እንኳን ብታደርገው ነው የሚያዋጣው። ሶስት ስምንቱም ላይ እንደዚህ አድርጋለሁ ይላል። ይሄ ማንንም አያሳምንም፣ ወታደርንም አያሳምንም። ምክንያቱም ቢዚ እየሞቱ ያሉ እዚህ ወታደሮች አሉ። ያን በምንልበት ሰዓት ለምሳሌ የስድስተኛ ሜካናይዝድ ይመስለኛል አዛዥ አሁን እሱ ይህን አካባቢ ደምስቻለሁ በሚልበት ሰዓት ውሸት መንገድ ላይ የኛ ሰራዊት ኃይለኛ ድንገተኛ ጥቃት አድርጎ የሜካናይዝድ ክፍለ ጦር አዛዦችንም ጭምር ያሉበት ከፍተኛ ጥፋት አለ። ይሄን አይደለም የሚያነሳለን። ሶ የሞተ ጓደኛው የሞተበት ሰውዬ ይህን ስትለው ይቆስላል፣ ያዝናል። ማንም ሰው ማሳመን አይደለም። ሰው ማረጋጋት የሚፈልጉት ሰው አለ። ለማረጋጋት አፋቸውን በከፈቱ ቁጥር ግን የሚያስበረግጉት ደጋፊ ነው የሚበዛው። ለኔ ለምንድን ነው ይሄን የሚሉት ብለህ ስጠይቅ ከአብይ ባህሪ ነው የሚነሳው። አብይ ካላደናገረ ሀገር መምራት አይችልም። በነገራችን ላይ እኔ ስለማውቀው ሰው ነው እያወራ ያለሁት። ትምህርት ተምሮ የማያውቅ ሰውዬ ፒኤችዲ ያለኝ ብሎ ካመንከው ያመንክበት ምክንያት እሱን ለመጠየቅ የሚያስችል ጊዜ ስላላገኘ ነው። ስለበየቀኑ ሁከት፣ ሌላ ሁከት እየፈጠረ ለምሳሌ ብድር የሚወድ ጓደኛ ነበረኝ፣ ኃይለኛ ተበዳሪ ነው እና ሰው ሁሉ መንገድ ላይ ያስቆመዋል፣ አስቸገረው እና ተበድሮ ሳይክል ገዛ። ከየት አመጣው ስለው ተበድሮ ነው የገዛውታ። ተበድሮ አበዳሪዎቹን ለማምለጥ የሚጠቀምበት ሳይክልም በብድር ነው የገዛው። ሰው መንገድ ላይ አበዳሪ በእግር የሚሄድ ሰው በሳይክል ከሆንክ
እንትን አትለውም አይቆምልህም እና ሁልጊዜ ማለት ፈጠራው ያስገርመኝ ነበር። ግን ያ ልጅ አገር መሪ አይደለም። አቤ የዛ ልጅ ኔቸር ኖሮት ግን አገር መሪ ሆነ እንዳለመታደል ሆነ። ባይ ዘ ወይ ትንሽ በትንሽ አጋጣሚ በስተት ትልቅ ቦታ ላይ ደረሰው ትልቅ አደጋ የሚያደርሱ ትንንሽ ሰዎች ምሳሌ ከፈለክ አብይ አህመድ ይሄ ሰውዬ መሪ ሆኖ አክብረውት ደግሞ በደንብ ስለሚያቃቸው ነው በደንብ ነው የሚያቃቸው እነዚህን ቀጣፊዎች እዛ ያሉ ቅድም ካርዶስ ነበርና ዶክተር አብይ የትግራይ ተወላጅ ባለሀብቶች በጥሩት ስብሰባ ላይ የኤርትራን ሰራዊት በኃይል ለማስወጣት ፍላጎት እንዳላቸው ገልጸው ነገር ግን የትግራይ ህዝብ ከጎንደር ስለማይሰለፍ ጉዳዩ ይከብደኛል የሚል እንትን ነበር። ይሄ ከተለመደው የሸፍጥ ባህላቸው ጋር የሚያያዝ ነው? ኖ በነገራችን ላይ እውነት ለመናገር ካልኩሌሽኑ የአብይ በእኔ እምነት የአብይ ካልኩሌሽን ምንድን ነው የነበረው? ኢሳያስ እንዳውም አሁን ፋፍተዋል። በቀደም አየሁት ሚዲያ አይቼ ስለማላቅ እኔም ራሱም ኢሳያስ በቅርብ ጊዜ የሚሞት ይመስለኝ ነበረ። አሁን ጭራሽ ፋፍተዋል ገብቷል። አሁን አንዳንዴ ድሮ እንደ ቀልድ የምናወራው ነገር ነበር። አንድ በእድሜ ገፋ ያለች ሴት አግብቶ በደንብ መጦር የፈለገ አንድ ወጣት በደንብ ሲኳኩላት ሲቀባባት በደንብ ደምቃ ጭራሽ በመቅናት ጀመረ እና አሮ ሞተ ብሎ አንድ ጓደኛ የሚያወራልኝ ነገር ነበረ። አሁን አብይ ካልኩሌሽኑ አሳምራቃለሁ ይነግረን ስለነበረ ማለት ነው። ስብሰባ ላይ ሰባ ምናምን አመቱ ነው ኢሳያስ። በዛ ላይ ብዙ በሽታ አለበት፣ ባዮሎጂ ይወስደዋል የሚል እምነት ነበር። ስለዚህ ፋርማጆ የሚባል አንድ ከቪላ ሶማሊያ ውጭ አስተዳድሮ የማያውቅ ሰውዬ ኢሳያስ አምቢሽን አለው ሆርን ኦፍ አፍሪካ ወዘተ ወስተ ፌዴሬሽን ኮንፌዴሬሽን አጭበርብሮ እሱም ትልቅ መሪ መሆኑ ይፈልጋል። ምክንያቱም ኤርትራ ታንሷለች። ኢሳያስ ከእነ አሜሪካ ጋር ሲነጻጸር ራሱ የኢሳያስ አምቢሽን ከፍ ያለ ነው፣ ከአሜሪካ ጋር ሁሉ አይነጻጸርም። እና ይሄን ሰውዬ በአምቢሽኑ መጥቼ ይሄን ብዬ ባንን አንተነህ መሪያችን ብዬ ግን ባዮሎጂ አለ ወይ ገፋዋል። ትንሽ ገደል ዳር ያለ ሰው ነው እገፋለሁ። ስለዚህ በዚህ ውጊያ እርግጠኛ የነበረው ምንድን ነው? የትግራይ ጦር ቢያንስ ኢሳያስንና የሻቢያን ሰራዊት ያዳክማል ብሎ እርግጠኛ ነበር። አማራም ይዳክምለታል። አንደኛ አማራ ልዩ ኃይል የሚባለው እዚህ ግባ የሚባልም እንትን የለውም። ያው የሚዘርፉ ፋኖች የሚባሉ አሉ። ራግታግ ነው፣ ዝም ብሎ ዘረፋ፣ ትምህርት ቤት ለማፍረስ። በነገራችን ላይ የእኛ የሚሉት አሁን የትግራይ ክልል አካባቢ እንኳን የእነሱን እንዳልሆነ እንደሚያምኑ የምታየው ነቅለው ነው የሚወስዱት እዛ አካባቢ ያለውን እንትን እንጂ ይሄ የኛ ነውና ባለቤትነት ደብተር ይሰጠን አይሉ ሰው ሁለቱ ይዳከማሉ። ሶስቱ በአዲስ ጉልበት ሙሉ ኢትዮጵያን እየገፈፈ በአዲስ መደመር የቀረ ይመስለኛል። የሆነ አዲስ ደግሞ የሰው ጆሮ ያዝ የሚያደርግ አንድ መፈክር ይዞ እንደገና ጠንካራ ሆኖ የተዳከመ ኢሳያስ የተዳከመ አለ እንደፈለኩ እገዛለሁ ነው ሀሳ። አሁን ይሄ ነገር ቅድም እንዳልኩ ወጣት ነው በእድሜ የገፋች ሴት ግን ቀብቶ ቀባብቶ በደንብ እሷ አበባ ስትመስል እሱ በቅናት እያረረ የሞተበት ሁኔታ ነው እየተፈጠረ ያለው። አብይ አሁንም ቢሆን የትግራይ ሕዝብ እንደሚለው ህወሓት በቃ የጋራ የባሰው ጠላት ኢሳያስ ነውና እንግዲያው ስና እንግጠም ቢለው ደስታውን አይችለውም። ኢሳያስን ገጣለ የምስራቅ አፍሪካ ዋና ንጉሥ እሱ ነው የሚሆነው። ሲያምርህ ይቅር እንደዛ የሚባል ነገር የለም። ምክንያቱም የትግራይ ህዝብ፣ የትግራይ ወጣት፣ የትግራይ ሴት፣ የትግራይ ወታደር ሁሉንም ጠላቶቹን ማንበርከክ አለበት ነጻነቱን ለማረጋገጥ። ያን ከማድረግ ወደኋላ አይመለስም። አሁን ተመልሰህ የጠላትህን ያስገደልህን ህፃናት ያስደፈረን ሰውዬ አምነህ ሌላ ጠላት ጋር የምትገጥሙበት ተመሳሳይ ናቸው። ለእኛ እንደንትን ነው ልክ አኒማል ፋርም ላይ እንዳለው መጨረሻ ላይ ተመሳስለዋል። አሁን መልካቸውም ቁመታቸውም ተመሳስለዋል እና ኢሳያስ ፋፍተዋል። ጭራሽ ረዥም እድሜ የሚኖር ነው ይመስለኝ። ያው አብይ በዚህ መልኩ የሚሳካለት አይመስለኝም። የኤርትራ ጉዳይ መነካከቶችን አልቀረ የኤርትራ መንግስት 5 ወር ሙሉ ከዓለም ማህበረሰብ የሚቀርብበት ክስ ትግራይ ላይ በሚፈጽመው ወረራና ሰብአዊ ጥሰት ቆይቶ ድንገት ሰሞኑ በጸጥታው ምክር ቤት እንደሚወጣ ሰራዊት እንደሚያስወጣ በደብዳቤ ታውቋል። ይህ ድንገት በዚህ አይነት ደብዳቤ ለመጻፍ የተገደደበት ምክንያት ምን ይላል? የምርስ
ሰራው የኤርትራ ሰራው በራሱ ፍቃድ ትግራይ ለቆ ሊወጣ ይችላል? አይፈልግም። ለቆ መውጣት አይፈልግም። በራሱ ፍቃድ ፍጹም ፈልጎ አይወጣም። የኤርትራ ሰራዊት በኃይልና በኃይል ብቻ ነው የሚወጣው። ዓለም አቀፍ ማህበረሰብ ተጽኖ ኢሳያስ አሳምሮ ያቃል። ዓለም አቀፍ ማህበረሰብ ተጽኖ የማነ ገብረአብ ኒውዮርክ አይከለከልም ዲሲ እንዳትመጣ ሊባል ካልሆነ በስተቀር ብዙ ለውጥ አያመጣም ብሎ ነው የሚያስበው። ካሁን በፊት እኮ በሶማሊያ ጉዳይ ላይ ማዕቀብ አድርገናል። አሁን ይሄ ጦር የሚመራው ኢዮብ ፍሳሐ ማዕቀብ ከተደረገባቸው ጀነራሎች ውስጥ ነበረ። አሁን አዲስ አበባ ማዕቀቡን ያስጣለችው አዲስ አበባ ሆነ ምንም በአትሊስት ቴክኒካሊ የስርዓት ለውጥ ሳይደረግ ይሁን መመላለስ ይችላል። አሁን የኤርትራ ሰራዊት በጉልበት ብቻ እንደሚያምን ማየት ከፈለግ ኢንተርናሽናል ተጽዕኖ አይሰማውም አይደለም፣ ሙሉ በሙሉ ባይሆን በተወሰነ ደረጃ ኢንተርናሽናል ተጽዕኖ እንትን ይላል፣ ያስደነግጠዋል። አብይ በተለይ ምክንያቱም አብይ እንትን ይወዳል፣ ይህም መታየት ፕሪማዶና ነገር ነው። በቃ ሄዶ የሆነ መድረክ ላይ ወጣቱ ወሬ የሚባል ቀርቷል። አሁን ልክ ኢሳያስ ነው የሚመስላቸው ብዙዎቹ ሲያዩት፣ አሁን በቁመትም እምንም የሚመሳሰል ነው የሆነው። አሁን እሱ አብይ ጭንቀት አለ። አብይ እኮ እየሄደ ይለምነዋል፣ እባክን ውጣ እያለ። ውጣ ሳይሆን እባክን ቶሎ ጨርሰን እንውጣ ነው፣ ከቻለ ጨርሶ እንዲወጣ ነው የሚፈልገው። አይወጣም፣ ሰውየው አይፈልግም። እስካሁን እኮ አብይ ያምናል፣ ተነጋግሬ ሊወጣ ተስማምተው ይላል፣ ከወር በላይ ሆነው። ኢሳያስ ለመጀመሪያ ጊዜ ሶፊያ ተስፋ ማርያም ለዩኤን በጻፈችው እዛም ላይ ቅጣም ባሮ የጠፋ ደብዳቤን የጻፈችው፣ ያው ለነገሩ እሷ ምን ይፈረድባታል? አክቲቪስት ነች፣ የኢሳያስ ዋና ደጋፊ አክቲቪስት ነበረች። አሁን ያው በስተርጅና ሹመት ሰጥቷታል ማለት ነው። ኦኬ፣ እሱ የሞተን መሪ ለማገልገል ከሞከርክ ሁልጊዜ የሞተ አርጊመንት ነው ይዘህ የምትመጣው። በዛ ምክንያት የእሷም እሷ አይደለም ሻርፕ ልጅ ነች፣ ማስታወሳት ማለት ስትጽፍ ማቀው ማለት ቢያንስ ዋና ኢሳያስ ጭፍን ደጋፊ ነች። አሁን ጭፍን የሆነ አርጊመንት አቅርባ ነው እንትን እያለች ያለችው። በቃ በድርቅ ጊዜ ህወሓት ይሄን ብሎ ጀመረ፣ እኛ እንትን አላደርግም፣ ባህላችን አይፈቅድም። እንደዚህ አይነት ተረት ነው። ፍላጎት የላቸው፣ ፍላጎት የላቸው የመውጣት ፍላጎት። የመውጣት ፍላጎት ግን በአንድ ምክንያት ይመጣል። ኢሳያስ ያለ ሰራዊቱ ይበርደዋል። ሰራዊቱ እንደሌለ ካወቀ ጭንቀት ውስጥ ነው የሚገባው። ምክንያቱም በኤርትራ ህዝብ ዘንድ እዚህ ግባ የሚባል ድጋፍ የለውም። ስለዚህ ሰራዊቱ ብቻ ነው እሱን ሊጠብቅ የሚችለው። ሰራዊቱ የሚዳከምበት ሁኔታ ከተፈጠረ ግን ይፈራል። ወርቀዲኖ ከዛ በኋላ ዛና አካባቢ፣ ማዕከላዊ ግንባር አድዋ አካባቢ የደረሱበት ምቶች የሚያሳዩት ዛውዜን የደረሱበት ምቶች የሚያሳዩት ይሄንን በአብዛኛው በአረጋውያን የተሞላ ወጣት ደግሞ ተገዶ የሚገባበት ወጣቱ ግን መዋጋት የማይፈልግበት እዚህ አስተላላፊዎች አሉ። መቀሌ ውስጥ ኃይለኛ አስተላላፊዎች አሉ። ከኤርትራ የመጡ ወታደር ሆኖ ያስኮበልሉና የውሸት መታወቂያ እየተሰራ ወደ ይህን ከምርኮኞች እንሰማለን። እዚህ ማንም መዋጋት የሚፈልግ የለም። እየሞተ እያለቁ ያቆታል። ምንም መሞት አይፈልጉም። እንዲሞቱላቸው የሚፈልጉት የኢትዮጵያ ወታደሮች ነው። የኢትዮጵያ ወታደሮች የሚሞቱ ወታደሮች ቁጥር ደግሞ እየጨመረ ግን ደግሞ ፍላጎቱ እየቀነሰ ሁሉም እየኮበለለ አሁን ባለበት ሁኔታ ተገዶ የሚገባ አለ፣ ተገዶ እየተገፋ የሚዋጋ አለ። ነገሮች እየተቀየሩ ነው። ሶ ኢሳያስ የመውጣት አዝማሚያ የለውም አለህም። የመውጣት አዝማሚያው ግን ካልኩሌት በማድረግ ላይ ተመሰረተ ነው። አጥፍቻቸው ልውጣ ከቻልኩ ለማጥፋት በማደርገው እንቅስቃሴ ግን ክፍለ ጦሮቼ ኢሴንሻል የሚዳከሙ ከሆነ ግን አይሞክረውም። ከነ ሙሉ ጉልበቱ ወደዛኛው ሰፈር መመለስ ይፈልጋል። ሶ አሁን ምንድነው የሰጠው መግለጫ ብለህ ስትል በከፍተኛ ደረጃ ተስማምተናል ለመውጣት ነው። ሶ በተቻለ መጠን እህሉን ጨርሰውታል። የዚህን ህዝብ ሰፌድ ጨርሰዋል፣ ስኒ ሁሉንም ጨርሰዋል። የሚበላ አሁን እንዳያርስ ምክንያቱም በረሃብ ለመጨረስ ነው። እንዳያርስ የእርሻ መሳሪያዎችን መስበር ጀምረዋል፣ ማቃጠል ጀምረዋል። በሬዎች ማረድ፣ ይሄ ቋሚ ነው የሚበሉት። በቃ ያዩትም ፍየል ማረድ ነው። እነዚህ ሰዎች አንደኛ ኤርትራ የምትባል ሀገር ምን አይነት ሀገር እንደፈጠረ የምታውቀው ባለፈው ውጊያ ውስጥ አህዮች መጥተው የተማረኩ አህዮች አንድ ጥይት የጫኑ ነው የሚመስልህ። እዛ ውስጥ ስኒ ያረጀ ረከቦት ምናምን ጭነው አንደኛ ለቅመው የሚሄዱ ነው የሚመስላቸው መሰለኝ፣ እንደሚሉት ሰው አንስተው አስረው ምናምን የሚሄዱ ነው የሚመስላቸው። እኔ ያረጀ መሐረብ የነተበ መሐረብ ሰርቆ የሚሄድ ሰራዊት ካለ የፈጠርከው ሀገር ምንም እንደሚመስል በደንብ ይነግርሃል። መሐረብ ለመስረቅ የሚገደድ ዩኒፎርም ያደረገ ሰው ካለ የቆሸሸ መሐረብ የለውም ማለት ነው። በዛ ደረጃ ነው ኢሳያስ ያናገር ያጠፋው።
ሶ በጣም ካላችሁ ከራሳቸው ሰው ጋር ነው መጣላት ያለባችሁ። እነዛ ወታደሮች የሚያሳዝነው የሚጣሉት ከኛ ጋር ነው። መለስ ወደ ኋላ መለሰን ይላል በየክላብ ብላክቦርድ የሚጽፉታል። መለስ ወደ ኋላ እንደመለሰን አዳሚ ወደ ኋላ ተመለሻለሽ። እኔ ይሄ አይነት የምቀኝነት ነገር ነው ያለው። ሶ እነዚህ ሰዎች በጉልበት ብቻ ነው የሚወጡት። አብይም በጉልበት ነው የሚወጣው። አሁን ባጫ አጠናቅቀያለሁ ሲል ለመውጣት እየተዘጋጁ ሊሆን ይችላል። በነገራችን ላይ ምልክቶቹም ያያየን ነው። በቂ ተመተዋል። የኢትዮጵያ ሱዳን መሬቱን መለሰ። የአማራ ኤሊት የራሱ ያልሆነን መሬት ሁመራ ገብቼ ትግርኛ ተናጋሪ አፈናቅዬ ወስዳለሁ ብሎ የሚያቀራራ የጎንደር ኮሚቴ ምናምን ያለው ብዙ የሚሸልል የሚፎክር ሱዳን መሬቱን ወስዶበት አሁንም ከቀረርቶ ውጪ ምንም ነገር የለው። ለምን አብይ ይህንን መሬት ለማስመለስ አይንቀሳቀስም? ጤነኞች ቢሆኑ ትግራይ ውስጥ ያለ ኢትዮጵያ ፌዴሬሽን ውስጥ ያለ የአማራ የሚሆን ከሆነ አይደለም የአማራ መሬት የት ሄድባቸዋል? ሌላ ሀገር የሄደ መሬት አምላክን ከሚለማመኑ የራስህ ወንድም ህዝብ እጅ ያለ ቢቆይ ነው ኋላ ተከራክረው በሙግትም ሊያስመልሱ ይችላል አልነበረም ወይ? እሱ አይደለም አብይ ለምንድን ነው ሱዳንን መግጠም የማይፈልገው? በወንድማማችነት ስለሚያምን። ብርሃኑ ጁላም ይሄን ይልሃል፣ ባጫም ወንድሞቻችን ይልሃል፣ ትግራይ ጠላቶቻቸው ናቸው። ትክክል ነው። ትግራይን እንደ ጠላት የመቁጠር አባዜ እንዳላቃል ነው፣ ምንም ጥያቄ የለው። በተግባር ማሳይተውና ከዋናው ጠላት ጋር ሆነው ትግራይን የማጥፋት ስራ ሰርተዋል። ፈልገው አይወጡም፣ እነግርሃለሁ። በኃይል ነው የሚወጡት፣ በኃይል ይወጣሉ። ያው እነዚህ ሁለት መሪዎች በትግራይ ህዝብ ላይ በፈጸሙት ግፍና ዘረፋ ለፍትህ አደባባይ ምን ያህል ነው መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፍ ማህበረሰብ ሲሪየስ ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ ሲሪየስ ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ ሪፎርመር ነበረ፣ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ ባድ አሶሴሽን ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ ሄጅመኒ ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸው። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ ኢማስኪሌትድ ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። ሶ ይህንን ትግራይን አዳክማል፣ ከእነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አረገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ ኮንሰፕት ራሱ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በኩላችን በምናደርገው ትግል ኃይላቸው ይዳከማል፣ ይህን እናረጋግጥልሃለሁ። አብይን 4 ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብጅታ ሊኖር አይገባም። ከ4 ኪሎ ሆኖ ትግራይን እንደማያንበረከክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው አዳሃለሁ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። ሶ ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሂደትም ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄ መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው፣ ግን አሁንም ቀጥፎ አምታቶ ምርጫ ካሄዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም አግሊ ቀላጅ ምርጫ ሊያረግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተዋላ ነው። ደንተው አይደለም ስለ ሲቪሊያን መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንተው አይደለም።
በዚህ ግርግር ስልጣኑ ምን እንደሆነች ያች ስልጣን ተቆማ ምን እንደሆነች ክሰሩ ብቻ ነው የሚያውቁ። እኔ መረዳት ነው ለፍትህ መቅረብ መቻል አለባቸው። ዛላ ይዛለ ለፍትህ መቅረብ አለባቸው ብዬ ካልኩ እንትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ ሰማዋቸው። አሁን ሰሞኑን ራዲዮ መስማት ጀምረናል። ራዲዮ ስላገኘው ማለት ነው ቴሌቪዥን ማየት ጀምረናል። ያሳዘነኝ አቢ የጋዳፊጣ ይገጥመዋል ብለው የሚፈክሩ የአማራ ደጋፊዎች ከአመት በፊት ቅዱስ አቢ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ አመት በፊት አቢ የጋዳፊጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ እጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛ አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ህዝብ ኢማስክሌት አድርገዋል አዳክሚዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ህዝብ። ሶ ለፍትህ ግን መቅረብ አለባቸው በሚለው ምንስማማ አይመስለኝም። ያው እነዚህ ሁለት መሪዎች በትግራይ ህዝብ ላይ በፈጸሙት ግፍና ገረፋ ለፍትህ አደባባይ ምን ያህል ነው መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፍ ማህበረሰብ ሲሪየስ ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ ሲሪየስ ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱኮ ሪፎርመር ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል። ባድ አሶሲሽን ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ ሄጅሞኒ ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸው። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ ኢማስኪሌትድ ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። ሶ ይሄንን ትግራይን አዳክማል። ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እንደ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አረገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ ኮንሰፕት ራሱ ለጽንሰ ሐሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሐሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በበኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን 4 ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብጅታ ሊኖር አይገባም። ከአራት ኪሎ ሆኖ ትግራይን እንደማያንበረከክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው አዳሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። ሶ ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሂደትም ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄ መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው፣ ግን አሁንም ቀጥፎ አምታቶ ምርጫ አካሄዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም አግሊ ቀላጅ ምርጫ ሊያደርግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተባላ ነው። ደንተው አይደለም ስለ ሲቪሊያን መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንተው አይደለም። በዚህ ግርግር ስልጣኑ ምን እንደሆነች ያች ስልጣን ተቆማ ምን እንደሆነች
እግዚአብሔር ብቻ ነው የሚያውቀው። እኔም መረዳት ነው የሚያውቀው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛለሁ። ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ ሰማኋቸው። አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘሁ ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከአመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ አመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ ዕጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ ዕጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛ አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም ያው በዚህ ከቀጠለ። ያው ኢሳያስ ትልቁ ሀብት የኤርትራን ህዝብ ኢማስኩሌት አድርገዋል፣ አዳክሜዋለሁ የሚለው ስሜቱ ነው። ደንተው አይደለም ስለ ኤርትራ ህዝብ። ሶ ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል። የመጨረሻ ጥያቄ ነው። አሁን ጦርነቱ በምን መልክ ነው የሚቀጥለው? ምን ያህል ጊዜ ሊወስድ ይችላል? ካሁን በኋላ በተለይም የትግራይን ሉዓላዊ ግዛት ለማስመለስ እና ሌሎች ተጓዳኝ ስራዎች ለማጠናቀቅ እንዴት ነው? እኔ ትግራይን ሙሉ በሙሉ ነጻ ለማውጣት የሚወስድብን ጊዜ መገመት ላይ ብዙ እንትን ማለት አልፈልግም። በእኛ እምነት ዝግጅቶቻችን እያጠናቀቅን ነው። ረጅም በማይባል ጊዜ ውስጥ እሱን እናደርጋለን። እኔ የሚያሳስበኝ የትግራይን ሉዓላዊ ግዛት በቅርብ ጊዜ እናስከብራለን አናስከብርም የሚለው ጥያቄ አይደለም። ስለምናስከብር ምንም እዛ ላይ ምንም ብዥታ የለም። እኔ የሚያሳስበኝ ትግራይን መልሶ መገንባት ብቻ አይደለም፣ ሙሉ የህዝቧን አስፒሬሽን ያሟላች፣ ወንጀለኞችን በሚገባ የቀጣች፣ ልማቷን ማረጋገጥ የቻለች፣ በትምህርት በሳይንስ በቴክኖሎጂ የበለጸገች ትግራይ የመፍጠር ስራችን ኢን እርነስት በአስቸኳይ መጀመር አለብን የሚለው ጉዳይ ነው የሚያሳስበኝ። እንዳልኩ ቀነ ቀጠሮ መያዝ ለእኔ የሚጠቅማል። ወታደሮቻችን፣ መሪዎቻችን፣ ወታደራዊ መሪዎቹ፣ እኛ እንደ ፖለቲካ መሪዎች መደረግ ያለበትን ዝግጅት እየገመገምን እናያለን። ወታደራዊ መሪዎች ስልጣናቸውን፣ ሰራዊቱን በሁሉም መልኩ የማዘጋጀት ስራ በጣም እያፋጠኑት ነው። ህዝባችንም በይፋ ያስቀመጠው ነገር አለ። በዚህ ጉዳይ ላይ ረጅም ጊዜ መቆየት አይፈልግም። ሶ ህዝባችንን ነው የምናዳምጠው። በዚህ ጉዳይ ላይ ረጅም ጊዜ እንቆያለን የሚል እምነትም የለኝም። ቀነ ቀጠሮ ማስቀመጥ ግን ተገቢ ነው ብዬ አላምነው። በእኔ እምነት ረጅም በማይባል ጊዜ ውስጥ የትግራይን ሙሉ የተሟላ ነጻነት እናረጋግጣለን፣ የተሟላ አርነት እናረጋግጣለን። ያው ነጻነት የሚለው የሪፈረንደም ጉዳይ ነው፣ የህዝብ ውሳኔ ጉዳይ ነው። በህዝብ ውሳኔ ውስጥ ገብቼ ትግራይ ነጻ ሀገር ትሆናለች አትሆንም ወደሚል ነገር መግባት አልፈልግም። ቢያንስ ግን ማንም ቀላማጅ በፈለገ ሰዓት የሚደፍራት ትምህርት ቤቶቿን የሚያፈራርስባት ትግራይ አይደለም ትሆነው። ሙሉ ጊዜዋን ወደ ልማት ያዞረች ግን ደግሞ ልማት ማከናወን የሚያስችል ጠንካራ አቅም ያላት ትግራይ መፍጠር ላይ ግን ሁሉም ወጣት መረባረብ መቻል አለበት። አሁን የጀመርነው አጠቃላይ የትግራይን አርነት የማረጋገጥ እንቅስቃሴ ወጣቱ እንደጀመረው በደንብ መሳተፍ መቀጠል መቻል አለበት። ህዝቡ በሁሉም መስክ ስንቅ በማቅረብ የጠላትን እንቅስቃሴ በመገደብ የትግራይ እያንዳንዷ መንደር ጠላትን የምታስበረግግ ማድረግ ስራ፣ እነዚህ ሁሉ በደንብ በተጠናከረው መልኩ መሰራት መቻል አለበት። በነገራችን ላይ የምናደርገው ውጊያ ህዝባዊ ጦርነት ነው የሚሆነው። ህዝባዊ ጦርነት ነው የሚሆነው ስንል አሁንም እየተደረገ ያለው እሱ ነው። በተኳሾች ኮለምስ በሚተኩሱት ተኩስ ብቻ ሳይሆን እያንዳንዱ የትግራይ ተወላጅ በሁሉም መስክ ዲያስፖራ ላይ እንደምታየው በሚያደርጉት እንቅስቃሴ፣ ሌሎች አካባቢዎች የሚኖር የትግራይ ተወላጅ በሚያደርጉት እንቅስቃሴ ጭምር ሚሳካ ትግል ነው። ስኬቱ ላይ ምንም ጥርጣሬ፣ ፍጹም ጥርጣሬ የለንም። ጊዜው እንዳልኩት ህዝባችን በአጭር ጊዜ እንዲጠናቀቅ ይፈልጋል። የህዝባችን ነገር ከማዳወጥ ውጭ ሌላ አማራጭ አለን ብዬ አላምነው። ይህን ነው ማለት እንችላል። ጌታቸው ረዳ የህወሓት አስፈጻሚ አባል በሰጡን ሰፋ ያለ ማብራሪያ በጣም አክባሪ ስትልኝ